ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን በቆቦ አቅራቢያ በመድፈ የታገዘ ከባድ የተክሱሉ ውጥ መደረጉን ሮይተርስን ጨምሮ በርካታ ዓለም አቀፍ ሚዲያዎች ሲዘግቡ ዶክተር አብይ አህመድም የፈለገው ዋጋ ተከፍሎም ቢሆን ያቀድነውና እናሳካለን ሲሉ ዝምታቸውን ሰብረው ብቅ ብለዋል አማራው የሚበላኝን አሞራ ሲዞር ነው የማውቀው ብሎ በተኩስ የታጀቡ ሰልፎችን ሲያደርግ ጠቅላይ ሚኒስትር አብይ አህመድ ሁሉንም እንዳመጣጡ የሚመልስ ፈርጣማ ክንድ ተዘጋጅቷል ነገር ጠማቂዎች ላይም እርምጃን ወስዳለን ብለው ከተፍ ሲሉ ጀኔራል አበባው ታደሰ አንዱ ጫንቀውን አሳብጦ ሌላው የሚኮስስበት ትጥቅ ማስፈታት በፍጹም አይታስብም ማለታቸው ተሰምቷል ጀነራል አበባው ታደሰ አንዱን ክልል አስፈትቶ ሌላውን ባለፈርጥ አማክ እንደማድረግ በጭራሽ አይታሰብም ቢሉም ፍየል ወዲያ ቅዝምዝም ወዲያ የሚላቸው ተበራክቶ ነው የታየው በሌላ በኩል የአማራ ክልል ርዕሰ መስተዳድሩ ዶክተር ልቃል ከፍ ያለም ስጋታቹ ይገባናል ነገር ግን እመኑን በለሱ ጣፋጭ ነው የሚል መላሻቸውን ይዘው ብቅ ብለዋል ጀነራል አበቦታ ደሰ ካፈረስን ልጅና የህንጀራ ልጅ ሳንል መሆን አለበት ሲሉ በአቶ ሽመልስ አብዲስ የሚመራው የኦሮሚያ ክልል ልዩ ኃይል ስሙ ደጋግሞ የተነሳ ነገሩ ሁሉ ብጥለው ገለበጠኝ ሆኗል በኢትዮጵያ ሰማይ ስር የሚታየው በአንዱ በኩል ሲደፈን ቀዳዳዎች የበዙበትን የኢትዮጵያችን ፖለቲካና በልዩ ኃይል የተነሳ ከባድ የተቆሞ ሰልፎች ዛሬ በተኩስ መታጀባቸው የተሰማበትን በቆይታችን የምንነግራችሆናል አብራችን ሆኖ ሰናይ ቆይታ በተኩስ የታጀቡ የተቆሞ ሰልፎች በአማራ ክልል በርካታ ከተሞች ላይ ከፍ ብለው እየተሰሙ ነው ዛሬ ከማለዳው ጀምሮ የሚወጡ መረጃዎች እንደሚያሳዩትም ከሆነ በአማራ ክልል የተለያዩ አካባቢዎች ላይ ከመንገድ መዝጋት ተሻግሮ ተኩስ የሚደመጥባቸው ቦታዎችም እየተበራከቱ ነው ተብሏል የአማራ ክልል ርዕሰ መስተዳድሩ ዶክተር ልቃል ከፍ ያለ ምስጋታችሁ ይገባናል ነገር ግን እመኑን በለሱ ጣፋጭ ነው የሚል ምላሻቸውን ቢሰጡም ማሞ ሌላ መታወቂያው ሌላ የሚላቸውም ተበራክቶን የታየው የማይተማመን ባልንጀራ በየን ዙዳሪ ማማላል ሊሆነው የኢትዮጵያችን ፖለቲካ ወደ ህዝብ ወርዶ ከመንግስት የሚወጡ እያንዳንዳቸው ውሳኔዎችን በጥርጣሬ እንዲያ የተገደደባቸው ነገሮች ተበራክተው እንሆን ልዩ ኃይሉ ላይ ጉብ ብለዋል የክልል ልዩ ኃይል ትጥቅ ማስፈታትና ወደ አገር መከላከያ ሰራዊት ማካተት የሚለው የመንግስት አጀንዳ ከአራት ኪሎ ደጅ ከተወረወረባት ዕለት አንስቶ በኢትዮጵያ ሰማይ ስር የተቆሞ ድምፆች መሰማታቸው እንደቀጠሉ ነው አበጀ የሚለውም እንዳለ ሆኖ ጠቅላይ ሚኒስትር አብይም ተወደደም ተጠላም የፈለገው ዋጋ ተከፍሎም ቢሆን ይቅድ ተግባራዊ ይደረጋል ማለታቸው ደግሞ ውጥረቱን አንሮታልን ተባለው እንደ መረጃው ከሆነ በዚህ መዓል በወጣ አንድ መረጃ መሰረት ታዲያ በቆቦ አቅራቢያ ከባድ የተኩስ ውጥ መደረጉን ሮይተርስን ዋቢ አድርጎ በወጣው ዘገባ ላይ ነው የተመላከተው እንደ መረጃው ከሆነ በመድፌት ታገዘ ጦርነት መሰል ተኩስ መደረጉን የገለጸው ከቆቦ ከተማ ወጣ ብሎ ጥቁር ውሃ አካባቢ ተደረገ የተባለው የተኩስ ልውውጥን ታዲያ ሮይተርስ ሳይቀር ሽፋን እንደሰጠው የጠቆመው ዘገባው ከወልዲያ 23 ኪሎ ሜትር ሳንቃ አካባቢ ወደ ባህር መስመር ከባድ ውጥረት እንደነበረና በጎጃም ደብረ ማርቆስ ለሁለተኛ ጊዜ ቢቸና እጅጋ አዲስ ቅዳም ዳንግላ ዱርቤቴ መራዊ በሸዋ ደብረ ብርሃንና ምንጃር አረርቲ ከተማ በጎንደር ጎንደር ከተማ ወረታ ደብረ ታቦር ቦሎ ላሊበላ ጋሸና ወልዲያ ካምቦርቻ ና ሌሎች አካባቢዎች ህዝባዊ ተቃውሞዎች እንዳትለቀለቁት ነው መረጃው የጠቁመው በአጠቃላዩ በአሁኑ ሰዓት ላይ ቢያንስ ከ40 ያላነሱ የአማራ ከተሞች ላይ የህዝባዊ ተቃውሞ መቀስቀሱን ያመላከተው ለአብነትም ከተሞቹ መተማ ጎንደር ዳባት ወረታ ደብረ ታቦር ጋሸና ላሊበላ ሰቆጣ ዛታላማጣ ኮረም ቆቦ ጎቢዬ ወልዲያ ኦርጌሳ መርሳ በከምቦርቻ ሸዋሮ ቤት ቢቸና ዳንግላ፣ አዲስ ቅዳም ዱርበቴ ሞጣ ባህር ወዘተ ይገኙበታል ነው የተባለው ይህ በተለይ ስጋት አለብኝ በሚል ተረዱኝ ጆሮ ምስጡኝ ለሚለው በአማራ ክልል ከባድ ተቃውሞ ስለገጠመው ጉዳይ ጠቅላይ ሚኒስትር አብይ አህመድ በክልል ልዩ ኃይሎች ላይ ባስተላለፉት ውሳኔያቸው ላይ ዋጋ ተከፍሎም ቢሆን ተግባር ይደረጋል ሲሉ ተደምጠዋል ይህ ደግሞ በጭራሽ የሚለው የፖለቲካ ፓርቲዎችን ብብቅ ብቅ እያሉ ነው ምክንያቱም አሁን ላይ የአማራ ክልል በእሳት ያለው እንደምን ይታሰባል የሚሉ ምክንያቶች ይነሳሉ በመንግስት በኩል አንድ የሀገር መከላከያ ሰራዊት ይበቃል የክልል ልዩ ኃይሎች ፈርጣማ ክንድ ከመሰረቱ አንዲቷ የኢትዮጵያ ምን ይውጣታል የሚል ምላሽ ሰጥም ተደምጧል እንደ ጠቅላይ ሚኒስትር አብይ አህመድ ውሳኔ ከሆነ የክልል ልዩ ኃይሎችን ወደ ሌሎች የጸጥታ መዋቅሮች የማካተቱ ውሳኔ ዋጋ ተከፍሎበትም ቢሆን ተግባራዊ እንደሚደረግ ነው ጠቅላይ ሚኒስትር አብይ አህመድ ያስታወቁትም ይህ ውሳኔ ተግባራዊ እንዳይደረግ ሆን ብለው የአፍራሽነት ሚና በሚጫወቱ አካላት ላይ ተገቢው የህግ ማስከበር እርምጃ እንደሚወሰድም ጠቅላይ ሚኒስትሩ አስጠንቅቀው ሲናገሩ ተደምጠዋል ጠቅላይ ሚኒስትር አብይ አህመድ ይህንን ማስጠንቀቂያ በሰጡ በሰዓታት ልዩነት ውስጥ ታዲያ ጋዜጠኛና መምህርት መስከረማ አበራ መታሰሯን ደግሞ በሰበር ዜና ትላንት አመሻሹ ላይ መሰማቱ ይታወሳል ጠቅላይ ሚኒስትር አብይ አህመድ ይህንን ሲሉ ታዲያ የክልል ልዩ ኃይሎች በሚመለከት በመንግስት የተላለፈው ውሳኔ በተመለከተ ትላንቱ ድሚያዚያ 1 ቀን 2015 ዓ ም በይፋዊ የፌስቡክ ገጻቸው በተሰራጨ መግለጫ ላይ እንዲህ ብለዋል ተቃውሞ ከሚያነሱ አካላት አካላት ውስጥ የተወሰኑት ጉዳዮን በደንብ ካለመረዳት የሚያደርጉት መሆኑን እንደገለጹ ነው በመረጃው ላይ የተመላከተው ቀሪዎቹ አካላት ግን ይላሉ ጠቅላዩ ቀሪዎቹ አካላት ግን ሆን ብለው ውሳኔውን ለማደናቀፍ የሚሰሩ ናቸው ሲሉ ከሰው ታይተዋል የዚህ ወይም የዚያ ክልል ልዩ ኃይል ብቻውን ትጥቅል ይፈታ ነው የዚህኛው ክልል ይቆይ ተብሏል ይህንን ወይም ያንን ህዝብ ለመጉዳት የተደረገ ነው የሚሉ ውዥንብሮች የሚነዙ አካላት አሉ የሚሉ ጠቅላዩ ባለማወቅ ሲሆን የተቀሩት ግን አላማቸው ህዝብን ከማበጣበጥ የዘለለ አይደለም ሲሉ ነው አሁን አሁንም ቢሆን ግን ከፍተኛ ስጋትና ያለፉትን በመንግስት በኩል በተለይ ደግሞ መፈናቀልና በአሸባሪ ተደጋጋሚ ጥቃት ስሙ የሚነሳው ከፍ ብሎ የአማራ ክልል ነዋሪዎች ግን እያንዳንዱን ውሳኔ አበጀ ብሎ ለመቀበል የሚያስችል የዚህ ቀደም ስራ አላየንም የሚል መላምቶች ይነሳሉ ጥቂት የማይባሉ ይላሉ ጠቅላይ ሚኒስትሩ ጥቂት የማይባሉ ክልል ልዩ ኃይል መፍረስ አለበት ብለው ሲጽፉና ሲሞግቱ የከረሙ ናቸው ይላሉ ጠለቅ ብለን ብንፈትሻቸው ይሁን ሲሏቸው አይሁን አይሁን ሲሏቸው ደግሞ ይሁኔ ማለት ልምድ የተጠናወታቸው ሆነው እናገኛቸዋለን ሲሉም ጠቅላይ ሚኒስትሩ በመግለጫቸው ሲተቹም ተደምጠዋል ጠቅላይ ሚኒስትር አብይ አፍራሽነት ሚና አላቸው ባሏቸው አካላት ላይ መንግስታቸው ሊወስድ ስለሚገባው እርምጃም በመግለጫቸው ላይ ጠቆም አድርገው ታይተዋል ይህንኑ አስመ አስመልክቶ ከሰሞኑ ድንገት በቴሌቪዥን መስኮት የተከስቱት ምክትል የታማዦር ሹሙ ጀነራል አበቦ ታደሰ አንዱን ክልል አሳብጠን ሌላውን ኃይል እንዲያጣ አናደርግም ለኢትዮጵያ ይህ አይሆንም ሲሉ ምክትል የታማዦር ሽሙ ጀነራል አበባው ታደሰ መናገራቸውን ሪፖርተር ጋዜጣን የዘገበው የክልል ልዩ ኃይሎች ላይ ከተስተዋሉት መሰረታዊ ጉድለቶች አንዱ አወቃቀራቸው ህገ መንግስታዊ አለመሆኑን የተናገሩት ጀነራል አበባው ታደሰ በህገ መንግስቱ ለክልሎች የተፈቀደው መደበኛ ፖሊስ ብቻ መሆኑን ከገለጹ በኋላ አሁን ግን ክልሎች እንደ ባዋቀሩት ልዩ ለዩ ኃይል ካስራ አራት በላይ ሬንጀሮች ማለትም ነለዩ ለባሾች የታዩና ለመለየትም አስቸጋሪ እየሆነ መምጣቱን ገልጸዋል የክልል ልዩ ኃይሎች ህገ መንግስታዊ እውቅና የሌላቸው መሆኑን አወቃቀሩም ብሔርን መሰረት ያደረገ ከመሆኑም ሌላ እና ፖለቲካ ተቆራኝቶ በሀገሪቱ የፖለቲካ ነፍቻ መንገድ መበላሸቱንና የሀገሪቱ መከላከያ ኃይል የሚገዳደሩ ጭምር መሆናቸውንም ነው ምክትል የታማዥር ሽሙ ስጋታቸውን ሲገልጹ የተደመጡትም ሪፖርተር ሚኒስትር ጀነራል አባው ዋቢ ንዋብ ያድርጎ ባወጣው ዘገባው ላይ ለብሔሬ እሞት አለ የሚል በመሆኑም አገራዊ አወቃቀርን ይሸረሽራል ያሉት ጀነራሉ ፖለቲከኛው በሀሳብ ማሸነፍ ሲያቅተው ሌላ በትር ያነሳል ይላሉ በትግራይ ክልል ሶስት አመታት ሙሉ ጦርነት ውስጥ የቆየ ነው ፖለቲካና ኃይል ስለተገናኙ ነው ሲሉ ገልጸዋል ብሔርን መነሻ አድርጎ ስልጣን የመያዝ አባዜ አንዱ የሀገሪቱ ወቅታዊ የጸጥታ ፈተና መሆን የገለጹት ጀነራሉ በሁሉም አካባቢዎች የሚገኙ ከታ ተጠቃሚዎች ጋር በመነጋገር ወደ ህጋዊ መሰረት ለማስገባት እየተሰራ መሆኑን ገልጸዋል ኦሮሚያ ክልል የሚንቀሳቀሰው ኦነክሽን ጋር ንግግር እንደተጀመረ ጠቁመው ኦነክሽን ወደ ንግግር የማይመጣ ከሆነ ለክና ሲሉ መደመጣቸውን አስታውሶ ነው ሪፖርተር ጋዜጣ በዘገባው ላይ ያወጣው ታዲያ በከተታ ጉዳዩ የሚመለከተው የአማራ ክልል ራስ መስተዳድር በበኩላቸው የአማራ ልዩ ኃይልን በተለየ መንገድ ትጥቅ ለማስፈታትና ለመበተን የተወሰነ ውሳኔ የለም ሲሉ በብዙዎች ዘንድ ተቃውሞና ትችትን ያስተናገዱበትን አስተያየት ሰጥተው ታይተዋል የአማራ ክልል ርዕሰ መስተዳድሩ ዶክተር ልቃል ከፍ ያለ በወቅታዊ ጉዳይ ላይ በሰጡት መግለጫ ላይ በሀገር ደረጃ ይላሉ በሀገር ደረጃ በሁሉም ክልሎች የሚገኙ ልዩ ኃይሎችን በፌዴራል የጸጥታ ተቋማት ለማደራጀት መወሰኑን ተናግረው ወደ ትግበራ መገባቱንም የገለጹትም ውሳኔው በፌዴራል መንግስትና በክልል መንግስታት ስምምነት የተወሰነ መሆኑን ተናግረዋል ውሳኔው በሁሉም ክልሎች ተግባራዊ የሚደረግ እንደሆነም ገልጸዋል ነገር ግን አሁን ላይ የበርካቶች ስጋት የሆነው ስለምን በህዋት በኩል አደገኛ የጦርነት ነጋሪት መጎሰሙ ያልቆመለትና እንዲሁም ደግሞ በሱዳን በኩል ያለው ስጋት ብሎም ደግሞ አንዳንድ ቦታ ላይ በአማራና ኦሮሚያ ዋሳኝ ቦታዎች ላይ መረጋጋት የማይስተዋልበት የአማራ ክልል ለምን የመጀመሪያው በትር የሚለው ጥያቄ ሆኗል እስካሁን ድረስ ለዚህ ጥያቄ ይህን የሚባል እንደ ምንጭ ጥርት ያለ ምላሽ የሚሰጥ አልተገኘምም ተብሏል እንደ ክልል ርዕሰ መስተዳድሩ ገለጻ ከሆነ በአማራ ክልልም ውሳኔው ለመተግበር እየተሰራ መሆኑን ያነሱት ርዕሰ መስተዳድሩ ከጸጥታ መዋቅሩ ጋር መወያየታቸውን ገልጸዋል በአፈጻጸም ላይ በታየ ክፍተትና በተነዘው ፕሮፓጋንዳ ችግሮች መከሰታቸውንም ተናግረዋል በእርሳቸው በኩል ይባለም ዛሬ ላይ ግን የሚሰማው በከባድ ተኩስ የታጀቡ የተኩስ ልውውጦች መደረጋቸውን ነው ሮይተርስን ጨምሮ ሌሎችም የዘገቡትም ችግር እንኳን ቢኖር ይላሉ ርዕሰ መስተዳድሩ ችግር እንኳን ቢኖር ተወያይቶ መፍታት ይቻላል የሚሉት ርዕሰ መስተዳድሩ አብዛኛው የልዩ ኃይል አባል ውይይቱን አጠናቆ ውሳኔውን በካምፕ ሆኖ እየተጠባበቀ መሆኑን አስታውቀዋል ጀግና ልዩ ኃይል ነው መስዋዕትነት የከፈለ ልዩ ኃይል ነው ከመከላከያ ሰራዊት ጋር ሆኖ የሀገርን ልና ና ለኋላይነት የጠበቀ እያስከበረ ነው ይህ ልዩ ኃይል ትጥቅ የሚፈታና የሚበተን አይደለም በላቃ አደረጃጀት ኃላፊነቱን እንዲወጣ የሚያስችል ነውም ሲሉ ርዕሰ ሲናገሩ ተደምጠዋል አላማው የሀገር አንድነትን የሚያጸና አብሮነትን የሚያስቀጥል ና የጸጥታ መዋቅሩ በክልልም ሆነ በፌዴራል የተናበበ ና ህግን መሰረት ያደረገ እንዲሆን ማድረግ ነው ሲሉም ተደምጠዋል አደረጃጀቱን የሚደግፍ ዘርፈ ብዙ ጥቅም ያለው የሀገርን አንድነት የሚያረጋግጥ መሆኑን የተናገሩት ርዕሰ መስተዳድሩ አደረጃጀቱ የአማራ ክልል በተለየ መንገድ የሚጎዳው አይደለም ሲሉ ተደምጠዋል በዚህም የተነሳ ከባባድ ብርድ ና ትችቶች እየወረደባቸው ይገኛል ርዕሰ መስተዳድሩ አክለውም ከወቅታዊ ጉዳይ አንጻር የሚነሳው ጥያቄ ትክክል ቢሆንም አፈጻጸሙ ለሀገር የሚጠቅም መሆኑን መገንዘብ ይገባልን ብለዋል ከካምፕ የወጡ የልዩ ኃይል አባላት እንዲመለሱ ማድረግ ይገባል ያሉት ርዕሰ መስተዳድሩ ዶክተር ልቃል ከፍ ያለ በረጅም የሀገረ መንግስት ግንባታ ታሪኩና በስርዓት አክባሪነቱ የሚታወቀው የአማራ ህዝብ ጉዳዩን በሰከነ መንገድ ማየት እንዳለበት እንዲገነዘበን ሲሉም ደምጠዋል ችግሩ ዳር ወጥቶ ግጭት እንዳይከሰት እያደረጉ ላሉ አካላትም ምስጋናችን የላቀነ ያሉት ርዕሰ መስተዳድሮ የልዩ ኃይል አባላት ትጥቃት ፈቶ የምትበተኑበት ነገር የለም ወደ ላቀ ተልእኮ ነው የምትሸጋገሩት ይህን አውቃችሁ ለሀገራችሁና ለክልላችሁ ስታደርጉ የነበረውን አስተዋጽኦ በተሟላ መንገድ ለማስቀጠል እንድትችሉና እንድትዘጋጆ አደራ እላለሁ ብለዋል ርዕሰ መስተዳድሩ ምንም እንኳን ርዕሰ መስተዳድሩ ነገሩን ቀለል አድርገው ለማረጋጋት ጋት መሬት ላይ ያሉት እንቅስቃሴዎች ግን ከባድ መሆናቸውን የሚያመላክቱ መረጃዎች ከአማራ ክልል ከተለያዩ አካባቢዎች እየወጡ ይገኛሉ በተለይ በዋት ቤት አሁንም ድረስ ስለ አማራ የሚነዛው የጥላቻ ትርክትና በኦሮሚያ ብሎም በመዲናዋ አዲስ አበባ ዙሪያ ያሉ እንቅስቃሴዎችን ተከትሎ ነገሩ ከድጥ ወደ ማጦ እንዳይገባ ተሰግቷል አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ ይሰውርልን በደና ቆዩን Der nächste Link.